በወላይታ ዞን ሶዶ ከተማ የሚገኘው ነባሩ ማረሚያ ተቋም ጠባብ በመሆኑ ለታራሚዎችና ካለበት ቦታ አንጻርም በከተማው ለሚኖሩ ማህበረሰብ ክፍሎችም ምቹ ባለመሆኑ ይህንን ችግር ለመቅረፍ ታስቦ ከ10 ዓመት በፊት የተጀመረው የአዲስ ማረሚያ ተቋም ግንባታ እየተጓተተ የቆየ ቢሆንም አሁን ጉዳዩ የሚመለከታቸው ባለድርሻ አካላት በወሰዱት አስቸኳይ እርምጃ ግንባታው ተጀምሮ 70% በመድረሱ መደሰታቸውን የደቡብ ክልልና የወላይታ ዞን ከፍተኛ የስራ ኃላፊዎች ተናግረዋል። ወላይታ ዞን የሶዶ ማረሚያ ተቋም ያለበትን የታራሚዎች ቁጥር መጨናነቅ ለህብረተሰቡ እዛ አካባቢ የነበረው ፍሳሽ ከታራሚዎች ጋር ተያይዞ የነበረው ፍሳሽ የሶዶ ህዝብን በጣም አቤቱታ ያቀርብ ስለነበረ ያንን ሁሉ ችግር ገልጸን በቁርጥ ዋጋ እንዲሰጥ ፍቃድ ተሰጥቶን በዛ መሰረት ለሶስተኛ ኮንትራክተር ነው የተሰጠው። ሶስተኛ ኮንትራክተር ከጀመረ አሁን ኦልሞስት 2 ወር ከምናምን ነው፣ ሐምሌ ነው የጀመረው። በ2 ወር ከምናምን ጊዜ ውስጥ ኦልሞስት ወደ 3 ወር የተጠጋ ነው። በአጭር ጊዜ አሁን የምናየው ከጀመረ ፊዚካል 70% አድርሰዋል። ፋይናንሻሊ 68% ነው ያደረሱትና ከሌሎች ማረሚያ ተቋም ሌላ ቦታ ካሰራ ነው እስከዛሬ ያላየነው ፕሮግረስ ስለሆነ ያየነው ዛሬ ባየነው ነገር በጣም ተደስተናል። ማረሚያ ተቋም አይታችሁት ከሆነ ብዙ ችግር ያለበት ነው። ከተማ ሴንተር ነው፣ የተለያየ ማህበራዊ ችግር ያለበት፣ ለሌሎች ተጓዳኝ የአካባቢ ጥበቃ ሁሉ እንትን የሚያደርግበት ነው፣ ኢሹ የሚያደርግበት ጉዳይ ነበረና ይህን ግንባታ ለማስጨረስ በጣም ክሎዝ የጠበቀ ክትትልና ድጋፍ አድርገን ነበረ። በቅርብ ጊዜ የክልሉ ማረሚያ ተቋም ይህንን ግንባታ ለማስኬድ የወሰደው አቋም መነሻ ተደርጎ ያው ለኮንትራክተሩ ተላልፎ ተሰጥቷል። አሁን ከተሰጠበት ጊዜ ምንም እንኳን አጭር ቢሆንም ኮንትራክተሩ የራሱ ጥረት ጨምሮ ያሉ እንቅፋቶች እንዳያደናቅፉት ቢያንስ አልፎ ሄዶ አሁን ባለበት ስታንድ ላይ አግኝተነዋል። ወደ 70% የሚሆን የፊዚካል አፈጻጸም ላይ ደርሷል። ፋይናንሻሊ ወደ 63% ላይ ሄደዋል። ፊዚካሊ ወደ 70% ደርሰዋል እና እንደ አጠቃላይ ሂደቱ ጥሩ እየሄደ ነው። የተቋሙ ግንባታ ያለበትን ደረጃ የጎበኙት የደቡብ ክልልና የወላይታ ዞን ከፍተኛ የስራ ኃላፊዎች በተቋሙ ሊሟሉ እየተገቡ ያልተሟሉ ጉዳዮችንም አንስቶ በስፋት ተወያይተውበታል። የእስር ቤት ደረጃውን የጠበቀ ነው እየተሰራ ያለው። ስለዚህ ያንን በጠበቀ መልክ የሽንት ቤትን፣ የሻውርህን፣ የዚህ የስልጠና ቦታን የተለያዩ ነገሮችን ያስበ አንደኛ። ሌላው መዝናኛ ቦታ ስፖርት ሜዳ የለም። ስፖርት ቦታ እዚህ ጋር ለማድረግ ዘመናዊነት ነው የጠበቀ ነው ማረሚያ ቤት አሁን እየተሰራ ያለው። ስለዚህ ያን የጠበቀ ለማድረግ አንደኛ ቤቱን ቦታውን በአጋቡ ሰለክት ሲደረግን በራሱ ቦታውን በተገቢው የስፖርት ቦታ ብሎ ከስፖርት መጫወቻ ከስፖርት ማዘውተሪያ ቦታዎች ጋር በተያያዘ በታራሚ ጉልበቱ የሚሰሩ ነገሮች አሉ። ታራሚው ራሱ የራሱ ግቢ ስለሆነ እሱ ራሱ የሚጫወትበት እሱ ራሱ የሚጠቀምበት ስለሆነ ከስፖርት ማዘውተሪያ ጋር ተያይዞ በእነሱ የሚሰሩ ነገሮች ካሉ ጥናት እናጠናና በታራሚ የሚሰራውን በዛ ልክ እንሄዳለን። ከስልጠና ጋር ተያይዞ የግድ ማንዳቶሪ ስለሆነ ከክልል ኮንስትራክሽን ዲዛይን ባለስልጣን ጋራ ከክልሉ መንግስት ጋር ተነጋግረን በቀጣይ እሱ የሚካተትበትና የግንባታው አንዱ አካል እንዲሆን ጥረት እናደርጋለን። እዚህ ፈንክሽናሊቲ ወሳኝ የሆኑ ኢሹዎች ነጥቦችን እሱ ለይተን አገልግሎቱ ሙሉ እንዲሆን ከመንግስት አቅም በሚመጥን መልክ ተነጋግረን ወስነን ቅደም ተከተል አስይዘን እየወሰንን እየጨረስን የምንሄድበት አግባብ የጋራ የወሰን ስለሆነ ሁሉም ባለድርሻ አካላት የተሰጠን ተልእኮ የተሰጠን ስላ በአግባቡ ፈጽመን እንድንገኝ ጥሬን አስተላልፋለሁ። በወላይታ ሶዶ ከተማ ማረሚያ ተቋም ለሚገኙ ታራሚዎች ይሁን ለከተማዋ ነዋሪዎች ችግር ሆኖ የቆየው የነባሩ ማረሚያ ተቋም ችግር ለመፍታትም የሚገነባው ይህ አዲሱ ማረሚያ ተቋም በተያዘለት ጊዜ ገደብ ተጠናቆ አገልግሎት እንዲሰጥ ለማድረግም በርካታ ስራዎች እየተሰሩ መሆኑን ግንባታውን እንደ አዲስ ተቀብሎ እየሰራ የሚገኘው ተቋራጭም ገልጿል። ከሶስት ወር ውስጥ አንድ ወር ውስጥ አካባቢ በዝናብ ምክንያት መስራት አልቻልንም። ያው እንደምታውቁት ጭቃው መግባት መኪና መንቀሳቀስ የሚችልበት ሁኔታ ስላልሆነ አሁን ባለው እንትን ፕሮጀክቱ ያለበት የስታተስ ሁኔታ 64% ነው። ፋይናንሻሊ ፊዚካሊ ደግሞ 70% ላይ ነው ያለው። በዚህ ሁኔታ ላይ የተሻለ ነገሮች እንዳሁኑ ዝናብ ካልከ እንትን ካላረግን እኛ በዚች በታህሳስ 30 ላይ ነው ለማስረከብ ያሰብ ነው። የተቋሙ ግንባታ ተጠናቆ ለታራሚውም ይሁን ለከተማው ማህበረሰብ አገልግሎት እስከሚሰጥ ድረስም ሁሉም ባለድርሻ አካላት የበኩላቸውን ኃላፊነት እንዲወጡም ጥሪ ቀርቧል።